ሰላም ሰላም ውድ የዚ ሲክሬት ትሬኒንግ ኢንስቲትዩት ተማሪዎች እንዴት ናችሁ? ቸርነት ነኝ። እንግዲህ የ12ኛ ክፍል ኢንትራንስ ፈተና እየደረሰ እንደሆነ ይታወቃል። ከዚህም የተነሳ ብዙዎቻችሁ እየደወላችሁ ፍርሃት ይሰማኛል፣ ምንድን ነው ማድረግ ያለብኝ፣ በፈተናው ሰዓትስ ምን አይነት ማይንድ ሴት ሊኖረኝ ይገባል፣ በምን አይነት ስነ ልቦና ነው መግባት ያለብኝ ወደ ፈተናው፣ ከፈተናው በፊትስ ደግሞ ምን አይነት ማይንድ ሴት ሊኖረኝ ይገባል፣ ይሄ ፈተናስ ደግሞ ባይሳካልኝ ምን አይነት ኦፖርቹኒቲ ምን አይነት እድል አለኝ ብላችሁ ብዙ ጥያቄ አቅርባችኋል ማለት ነው። እኛም ደግሞ ይህንን የእናንተን ጥያቄ ዝም ብለን በራሳችን ከመመለስ በዚህ ዙሪያ ትልቅ ሙያ ላላቸው ለዶክተር ምህረት ደበበ ጥያቄያችሁን አቅርበናል። እሳቸውም ደግሞ ምንም ሳያንገራግሩ ጥያቄያችሁን ተቀብለው በደስታ ቪዲዮ አዘጋጅተው ልከውልናል። ለዚህም ደግሞ ዘ ሴክሬት ትሬኒንግ ኢንስቲትዩት ስም እጅግ አድርጌ ዶክተር ምህረት ደበበን እያመሰገንኩኝ እናንተም ከዚህ ቪዲዮ እጅግ በጣም እንደምትጠቀሙበት ምንም አይነት ጥርጣሬ የለኝም ማለት ነው። እንግዲህ ዶክተር ምህረት ደበበ ማለት በዋናነት ሜዲካል ዶክተር ናቸው፣ በጤና ዙሪያ ይሰራሉ ማለት ነው። ከዛም በተጨማሪ ደግሞ የአስተሳሰብ ልዕቀትና የስብዕና እድገት ላይ የሚሰሩ ዶክተር ናቸው ማለት ነው። ከዚህ ጋር የተያያዙ የተለያዩ ቪዲዮዎችን በራሳቸው ዩቲዩብ ይለቃሉ። የዩቲዩባቸው ስም ማይንድሴት ቲዩብ ይባላል። ዲስክሪፕሽን ላይም እናስቀምጥላችኋለን። የእነሱን ቻናል ገብታችሁ ሰብስክራይብ በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ፣ ተጨማሪ ጥያቄም ካላችሁ ደግሞ ጥያቄያችሁን ማቅረብ ትችላላችሁ። ጥያቄያችሁን አክብረው ይመልሳሉ ማለት ነው። እንግዲህ ቪዲዮ ሮብ ማለትም ነገ ጠዋት 12 ሰዓት ላይ በእኛ ቻናል የምንለቀው ሲሆን በዶክተር ምህረት ደበበ ማይንድሴት በሚለው ቲዩብ ደግሞ ከሁለት ቀን ወይም ከሶስት ቀን በኋላ በዛ ቻናል ላይም የሚለቀቅ ይሆናል ማለት ነው። ቸርነት ነኝ፣ እጅግ አድርጌ አመሰግናለሁ።